በትግራይ ህዝብ ላይ የጀኖሳይድ ጦርነት ከታወጀበት ጊዜ ጀምሮ በአራቱም የዓለም አቅጣጫዎች ያለው የትግራይ የዲያስፖራ ማህበረሰብ የግል ህይወቱ ሳያስጨንቀው ፀሐይና ሙቀት፣ ዝናብ፣ ብርድና ንፋስ ሳይበግሩት ያለምንም እረፍት ስለ ህዝቡ ድምፁን ከፍ አድርጎ አሰምቷል። ይህ በማድረጉም የዓለም ማህበረሰብ ጉዳዩን ትኩረት እንዲሰጠው አስችሏል። ታዲያ በህዝቡ ላይ የተፈጸመውና አሁንም ወራሪ ኃይሎች በተቆጣጠሯቸው አካባቢዎች የቀጠለው ጀኖሳይድ ሶስት ዓመታትን ማስቆጠሩ ተከትሎ በተለያዩ የዓለም አቅጣጫዎች ያሉ የዲያስፖራ ማህበረሰብ አባላት የትግራይ ህዝብ ድምፅ በማስተጋባት ላይ ናቸው። Justice for Tigray! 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 Amhara forces out of Western Tigray! Amhara forces out of Western Tigray! Amhara forces out of Western Tigray! Erchan forces out of Tigray! Erchan forces out of Tigray! ከነሱ መካከልም በርከት ያሉ የትግራይ የዲያስፖራ ማህበረሰብ አባላት የአውሮፓ ህብረት ፓርላማ ደጃፍ በመሄድ ተቋሙ በትግራይ የተፈጸመው ጀኖሳይድ እውቅና እንዲሰጠው እንዲሰራ፣ አሁንም የትግራይን መሬት በመውረር በህዝቡ ላይ ግፍ እየፈጸሙ ያሉት የአማራ ታጣቂ ኃይሎችና የኤርትራ ሰራዊት በሰላም ስምምነቱ መሰረት ከትግራይ መሬት እንዲወጡና ተፈናቃዮች ወደ ቀያቸው እንዲመለሱ ሲሉ ጮክ ብለው ድምፃቸውን አሰምተዋል። ብዙዎች ተስፋ የጣሉበት የፕሪቶሪያው የሰላም ስምምነት በሙልነት ተግባራዊ እንዲሆንና ፍትህና ተጠያቂነት እንዲረጋገጥም የአውሮፓ ህብረት እንዲሰራ ጠይቀዋል። በትግራይ ህዝብ ላይ በሰብአዊነት ላይ ያነጣጠረ ወንጀል እየተፈጸመበት ቢሆንም እንኳ የዓለም ህዝብ ግን ዝምታው በመምረጥ በዚህ ጉዳይ ላይ ወድቋል። የትግራይ ህዝብ ከምንም ጊዜ በላይ አሁን የእናንተ ድምፅ ያስፈልገዋል። ዝም አትበሉም። የአውሮፓ ህብረት ፍትህና ተጠያቂነት እንዲረጋገጥ ስሩም። የፕሪቶሪያው የሰላም ስምምነት በሙሉነት ይተግበር። የኤርትራ ሰራዊትና የአማራ ኃይሎችን ከተቆጣጠሯቸው የትግራይ አካባቢዎች ተጠራርገው ይውጡ። ከቀያቸው ተፈናቅለው በሰቀቀን ያሉት ተፈናቃዮችንም ወደ ቀያቸው ይመለሱ። በተመሳሳይ መልኩም የትግራይ የዲያስፖራ ማህበረሰብ አባላት ወደ እንግሊዝ ፓርላማ ደጃፍ በመሄድም የትግራይ ህዝብ የሰቀቀን ህይወት እንዲያበቃና ፍትህና ተጠያቂነት እንዲረጋገጥ ፓርላማው እንዲሰራ ሲሉም ድምጻቸውን አሰምተዋል። የዛሬ ሰልፍ ዋና ዓላማው በትግራይ ህዝብ ላይ የተፈጸመው ጀኖሳይድ ሶስት ዓመታት ማስቆጠሩ ተከትሎ ፍትህ እንዲረጋገጥ ድምጻችን ለማሰማት ነው። የእንግሊዝ ፓርላማ ደጃፍ የተገኘ ነው። አሁንም እየተሰቃየ ያለ ህዝባችን በርካታ ነው። ይህ ማብቃት አለበት ይያልን ነው። የትግራይ ህዝብ ችግሮቹ ተቀርፈው በሙልነት ሰላምና ደህንነቱ ተረጋግጦ ወደ መደበኛ ህይወቱ እስኪመለስ ድረስ የህዝባችን ድምጽ ማሰማታችን እንቀጥላለን። የትግራይ የዲያስፖራ ማህበረሰብ ቃል ነው።